I never know folks. Never just fall. I'll kill an alesh can hear you might have fun. I never know. ሰላም ተናስተልኝ በዲሲ ምትገኝ ኢትዮጵያውያን እንግዲህ በመጪው 28 ኖቬምበር ላይ እናንተን ለማስተናናት ከአንጋፋው ማህሙድ አህመድ ጋር ይሄን ድል አግኝቼ እናንተን በደጋሚ ለማስተናናት በጣም ደስተኛ ነኝ እንዲሁም ዛዮን ባንዶች አሉ አብዮትም አለ እስከምናገኛችሁ ታም ቸኩራ አንወጣችሁ እኔም በበኩሌ እንደምንጣውበት እንግዲህ ከእናንተ ጋር ለመገናኘት በጣም ጉጉት ላይ ስለነበር ከጃኪ ጋር ስለምንሰራ መጣችሁ እንደምትደሰቱ ተስፋ አደርጋለሁ ኖቬምበር 28 ነው ኖቬምበር 28 አትርሱ አንቺ ለካካ አንቺ ገጠር መድኑ የገጠር ሎካ Semenya